ሰላም ሰላም ጋይስ እንዴት ናችሁ? ናዲኒና ዲፍኬ ያው ቪዲዮውን እንግዲህ ላይ ትናንትና ማሳሰርቸው ነበር፣ ነገር ግን ዛሬ ጠዋት ለአዲስ ሐሳብ ስለመጣልኝ ነው። እሱን እንግዲህ ዛሬ አሳያቸዋለሁ ማለት ነው። ስለዚህ እንዴት ነው የምናወርደው ፎርናይትን በስልካችን ላይ እንዴት ነው ማውረድ የምንችለው የሚለውን እንግዲህ አሳያቸዋለሁ ማለት ነው። የኔ ላይክ ሬድሚ ኖት 10 ፕሮ ማክስ ነው። ሌላ ሬድሚ ነው እየተቀረጸ ያለው እና በሌላ ሬድሚ ነው እሱኛው ሬድሚ ደግሞ ከተፈቀደልኝ እንግዲህ ላይክ ቪዲዮ ለመስራት ሞክራለሁ። ጌሚንግ ነው ይሄኛው፣ ደግሞ ከኔ ይበልጣል በጣም። ላይ ሰርች ታደርገው ፎርትናይት ሰብራ ሰርች ታደርገው በጣም የተለያዩ ጌሞች ይመጣሉ። እነዛ ጌሞች ላይ ምን ለምሳሌ አሁን ስክሪን እንደምንመለከታቸው በስተቀኝ በኩል አስቀምጥላቸዋለሁ ሞር ያለውን እኔ ስክሪን ላይ ያለውን በቅርብ በደምብ ይታያቸዋል። ሶ ምንድነው እነዚህ የተለያዩ ጌሞች አሉ፣ እነሱን ሞር አሳያቸዋለሁ ማለት ነው። ለምሳሌ ትንሽ ጌሞች እንዳውድ አድርገን ከፎርትኔት ጋር በጣም ሪሌት ያደርጋሉ የምናስበው እንዳውድ አድርገን ትንሽ ጌም ፕሌይ ለመሞከር እንሞክራለን ማለት ነው። እያየናቸው ቶሎ ቶሎ አዝናኝ አዝናኝ የሆኑ ጌሞች እንዳሉ ተስፋ አድርጋለሁ። ዋን ቪ ዋን ዶን ምናምን ነገር ይባላል እዚህ ጋር ዳውድ እየተደረገው ስለሆነ ትንሽ ቶሎ ቶሎ ዳውድ የሚመልስ ይችላል። እዚህ ጋር ምንድን ያያችሁት ነው? ይሄ ጌም ነው ብራዘር። ዋት ዘ ሄክ አሊ ምናምን ሲወርድ ማለት ነው። አሊ ድሮ ስኪን ምንድን? አረ ጉድ ፈላ። ይሄ ፎርትናይት ነው ሽንጫሉ እና እናየዋለን። እሺ እስቲ ጫና ሳንሱ ስፖዘርስ እነዚህ እናያቸው። ባትሪ አይ ቲንክ ይሄኛው ጌም ነው። ኢንስታል ጌም ጊፍትስ ሚስት አይ ቲንክ አልፈልገው። ይሄ ላይክ እንትን ስካም ነው፣ ስካም ነው። እንደዚህ ላይክ ደሮ ልትርጉሉ ነው እኔ ቅርብ አንድ ማድ ባትሪ ጋር ሻተር ስቴኛ እንሞክራለን። ሁለት ከሞከርም በቂ ነው፣ አንድን ጭምር ነው። ሶስት አድርገን ሎክ ስክሪን ምናምን ነገር ናቸው። ኦኬ አንድ አግኝተናል። እስቲ እሱን ወይሄኛው ቢልዲንግ በለው እቺ ቢዋን ቢዋን ምናለት ክሪኤቲቭ ማፕ ምናለ ክሪኤቲቭ ማፕ ምናለ ኢሞጂ ማለት ያላቸው። እሺ እነዚህ ሁለቱን ጌሞች እናያቸው። ይህኛውን እንየውን እንከተው እና ያለውን ነገር አብረን እናያለን ማለት ነው። እሺ ላይ ምንድነው እንደምታውቁት ላይክ ፎርትናይት ኢፒክ ኢንክሉይ ላይክ ሊትሪሊ ምንድነው ዋናው ድርጅቱ ነው ሊስጣችሁ የሚገባው ፎርትናይትን እና እንደዚህ ማግኘት አትችሉም። ቢኮዝ ላይክ ፍሪ ቢሆንም ከፕሌይስቴሽን እና ላይክ እንዴት ልንገራችሁ የእያንዳንዱ እንትን ፕላትፎርም ከዋናው ነው እነሱ ራሳቸው እንትን የሚሉት እና እዚህ ኤግዛክትሊ ማግኘት ከባድ ነው። ክሬት አካውንት እሺ ከበግ አካውንት ይኛውን እንሞክረው እና ሴቲንግ አውዲዮ ሮብሎክስ ነገር ይመስላል። ስፓይደርማን ነው እዚህ ጋር ስፓይደርማን ነው በላው በዩኒፎርም ነው የምንወርደው። እንዴ ግላይደራችን ምን ማለት ምን እንደሆነ ማየት ፈልጋለሁ። በላው ግላይደር ፋርም አድርግ ይችላል አንቺ ምን ዛፍ ምን ምንድን ነው ስፕሪንት የለውም። ኤም አለው እዚህ ግን መኪና ፋርም አለ ይችላል። ኦኬ ማፕ ማየት እንችላለን። ኧረ ናይስ ነው ይሄ ተመችቶኛል።
እንደ አድቫንቴጅ ይሄን ቪዲዮ ለመስራት ይፈልኩት ምንድነው ላይክ ለሁላችሁም ፎርትኔት ይሰራል ማለት አይደለም ማለት ለማናገር በጣም ግራፊክስ ይፈልጋል ኤፍፒኤስ ራሱ በጣም እዚህ ጋር የመጀመሪያ ቢል ላይ ተናል እዚህ ጋር ሪል ሰዎች ፈክ ያርገው መሰለኝ አይን ሰውም ገደለ ጂጂ አይ ፕሬር ነው አይ ቾስ ናይስ አሪፍ ነው ደስ ያለው በጣም እይ ተመስተኛ አንቺ ነገር በጣም አሪፍ ነው ግን ላይክ ስለማለጭ ተው ብዙ ጊዜ አሁን ያ ሪሉ እስቲ አሁን ይሄኛው ይቀር ዩ ዊል ሲ ኢት ማለት ነው ኦኬ እሺ አሪና ቪ አሪና ነው የምንጫወተው ማለት ነው። ይሄኛው ላይክ በጣም ብዙ ፒሲ ፕሌየሮችን በጣም ሰው ተጫውተውታል። አረ አረ ፊክስ ይሄን ይልል። ቴዎሪ ቢልዴ። ባለ ይሄን ደም ሪኮመንድ አደርጋችኋለሁ ዊል ቢ ፕሮ በጣም ብዙ አይ ዶንት ኖ ሃው ቱ ኢት so sweary ማለት ነው በጣም ያ ኢት ኢዝ በጣም ጎበዝ ነው በጣም ጎበዝ ነው እነዚህ ሁለቱም ብትጫወታቸው በጣም ሪኮመንድ አደርጋችኋለሁ you will be like more sweaty ትሆኑበታላችሁ ስለዚህ እስቲ አሁን ትክክለኛው እንዲደውል ነው የምታደርጉ ላሳያችሁ ሰው ትክክለኛው እንዲደውል እንዴት ነው እናደርገው የሚለውን ላሳያችሁ የመጀመሪያው ጋንገባና epic games ብለን ሰርች እናረጋለን epic games ብለን ሰርች ታደርጉ እንደዚህ መጣላችኋል ማለት ነው epic games search ስታረጉ ከዛ የመጀመሪያውን ትመርጣላችሁ ወይ ደግሞ fortnite ላይ search ካረጋችሁ ራሳችሁ ጫፍ ላይ ዳውድ ምትርም ትመጣላችሁና እዚህኛው ምን ፈልገው like epic games search like ዳውድ ምትርም እዚህ ጋር መጣላችሁ ስለዚህ ምትጫኑት አሁን እዚህ ጋር ያለችው አን ፓርት ነው እዚህኛው ስትጫኑት እዚህ ጋር ማለት ነው let me show you እዚህኛው ስትጫኑት ቀጥታ ይስዳችኋል ማለት ነው ከዛ ከታች ምትመጣ ሊንክ አለ እሱን ተነካታላችሁ እኔ ከላይ ነው የሚመጣው እኔ ከዚህ ጋር ነው እዚህ እናንተ ደግሞ ተቻካይ መጣላችኋል እዚህ ኦፕን ነው ማለት አዛ epic game ኢንስታል አደርጋለሁ ለእናንተ ለትንሽ ላይክ አክሴፕት ማድረግ ያለባችሁ ነገር አለ እና ክሮምን ደግሞ አክሴፕታንስ ማድረግ ማለት ያለባችሁ ነገሮች ይኖራሉ እነሱ ላይክ ማድረጋችሁ እንዳትረሱ ማለት ነው አሁን epic games እንጨርሻለሁ ማለት ነው እዚህ ኦፕን ልዋለሁ ኦፕን ካላችሁት በኋላ ነው ፎርትኔት የምታገኙት የተለያዩ ሌላ ጌሞች አሉ ሶስት ጌሞች ናቸው እስካሁን ባትል እንትን እነዚህ ሮኬት ምናምን ሮኬት ሊግ ምናምን እየተቀበለው አሁን ሶስት ጌም ብቻ ነው ያለው እኛ የምንፈልገው ፎርትኔት ነው ስለዚህ እዚህ ጋር መጣን እቺ ኢንስታል ነው ምንለው ማለት ነው እዚህ ጋር የሚጠይቀኝ ምንድነው ሞባይል ዳታ ነው ዳውንሎድ ማድረግ የፈለከው ነው እኔ ደግሞ አሁን የፈለኩት ሞባይል ዳታ ስለሆነ እዚህ ምንድነው እናደርገው ዝቅ አድርገን ዋይፋይ ካለን በዋይፋይ ዋይፋይ ካለን ደግሞ በዚህ ዳውንሎድ ማድረግ እንቻለን ማለት ነው ስለዚህ ዳውንሎድ ካስጀመርን ቀጥታ ሙሉ ለሙሉ ዳውንሎድ ያደርግልናል ማለት ነው ስለዚህ አሁን ይሄኛው ላይክ ይሄኛው ዳውንሎድ አድርገ ማለት ጌሙ አለቀ ማለት አይደለም ይሄኛው አፕዴዚ ሶፍትዌር ወደ ዋን ሜን እንትናችን እንዲገባ ነው የሚያደርገው ማለት ነው እስቲ ይሄውና ላይክ ይሄንን መጫወት የምትችሉት ላይክ በኮንትሮለርም መጫወት ትችላላችሁ ኮንትሮለር ጋር እንዴት ማገናኘትንም ታሳያችኋለሁ ከኮንትሮለር ጋር በቀጣይ ጌም ፕሌይ ይላችሁ መጣለሁ ማለት ነው እንዴት ነው መጫወት እንደምትችሉ አሪፍ አሪፍ ጊዜላችሁ መጣለሁ አሁን ጨርሷል ማለት ነው ኤፒክ ኢምፕሎይዝ ጋር መቀበል አለብን
እዚህ ፒክን ኢንስታክ አድርገን በኋላ እዚህ ጋር ቢል እንትን ያረጋል ላይክ አክሴፕት ማድረግ አለብን እዚህ ጋር ነው ይሄኛው ላይክ ሲኩሪቲ እንትን ላይክ ይጠይቃል ማለት ስለሚለኝ እሱን ለማረጋገጥ ነውና እሱን አሁን ቼክ አውት አድርጌያለሁ ማለት ነው ኦኬ ነው አሁን ቪዲዮ ኤዲት ስክሪን ሪከርድና ኖርማል ያደርኩ ስለሆነ ስቶሬጅ የሞላ ስለሆነ ነው ክሊር አፕ ሳረገው እንትናል ማለት ነው ስለዚህ ስክሪን ላይ እንደምታዩት እዚህ ጋር ማለት ነው ምንድነው ሪኳየር የሚያደርገው ቢያንስ በትንሹ 6GB ላይክ 7GB ላይክ 7GB ማትሻለች እስከ 7GB ድረስ ክፍት መሆን አለበት ስልካችሁ እና እኔ ደግሞ ለጂቢ ነው አቬለብል አሁን ይያለ ያለው ሶ ከዚህ በኋላ 3GB ያስፈልጋል ላይክ ባማከኝ 5GB እንኳን ለመግባት ያኔ ያስፈልጋለሁ ሶ እኔ አሁን ዳውንሎድ ማድረግ አልችልም ነገር ግን እንደዚህ አድርጋችሁ ነው ዳውንሎድ የምታደርጉት ማለት ነው ስለዚህ ጌም ፕሌይ እና እንዴት ከጂቲ ጋር ማገናኘት እንደምትችሉ ከዚህ ጋር ከጂቲ ጋር ማገናኘት እንደምትችሉ አሳያችኋለሁ ማለት ነው እዚህ ጋር ደግሞ ማየት እንደምትችሉት አይ ሚን ሶሪ ጀስት አፕዴት አደረኩት እዚህ ጋር ማየት እንደምትችሉት ትክክለኛ የፎርትናይት እንትኑ ይሄኛው ነው ሎጎ ቀጥታ ማግኘት የምትችሉት ይሄንን ነው ማለት ነው እዚህ ጋር ስክሪን ላይ እንደምትመለከቱት ይሄ ነው ትክክለኛው መጀመሪያ ኢፒክ ጌምስ ማውረድ አለባችሁ ከዛኛው ማውረድ አለባችሁ ማለት ነው ሶ ጋይስ ለዚህ ቻናል አዲስ ከሆናችሁ እንግዲህ ፕሊስ ላይክ ሰብስክራይብ ማድረጋችሁ እንዳትረሱ ማለት ነው ላይክ አዳዲስ ቪዲዮዎች አፕሎድ ለማድረግ እየጣርኩ ነው አይ ኖ ላይክ ክላስ ላይ በጣም ዘ ሆል ታይም እየሰጠው ስለሆነ ነው ብዙ ቪዲዮ እየሰራ ያለንኩት ሶ ፕሊስ አዲስ ከሆናችሁ እንግዲህ ዩቲዩብ ቻናል ላይ ላይክ ሰብስክራይብ ማድረጋችሁ እንዳትረሱ ማለት ነው ቶሎ ቶሎ ቪዲዮዎች አፕሎድ ለማድረግ ሞክራለሁ ማለት ነው አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁ እንዳትረሱ በቀጣይ ባሪፍ ቪዲዮ አገኛችኋለሁ ሰላም ሁኑልኝ ፒስ